እሺ በጣም ጥሩ አድማጮቻችን በድጋሚ ጤና ይስጥልን በፕሮግራማችን መግቢያ ላይ እንደገለጽነው አሁን በቀጥታ ወደ ቃለ መጠይቅ ፕሮግራሙ እንሸጋገራለን በዛሬው ዕለት በይበልጥ ለኢትዮጵያዊነት ያጋጠሙትን ፈተናዎች ለውይይታችን የመነጋገሪያ ርዕስ እናደርጋለን ጎጠኞች በአገራችን ፖለቲካ ሂደት ያደረሱትን ጉዳት እንወያይባቸዋለን ለዚህ ውይይት የጎጠኞች ዓላማና ግብ ጠንቅቀው ከተረዱና ምርምር በማቅረብ ኢትዮጵያዊነት ለህልውናው ሲል ማድረግ ያለበትን ከሚያስገነዝቡ ምሁራኖች መካከል እንደ ብርቅ ከምናያቸውና በኢትዮጵያዊነት ላይ የማያወላውል አቋም ካላቸው እንግዳ ጋር እንወያያለን እንግዳችንም ዶክተር አሰፋ ነጋሽ ይባላሉና ይህንን ውይይት እስከ መጨረሻው እንድትከታተሉ በአክብሮት እንጋብዛለን ጤና ይስጥልን ዶክተር አሰፋ እንደምን ዋሉ ጤና ይስጥልኝ እንደምን ዋላችሁ እንኳን ለአዲሱ ዓመት አደረሳችሁ እንኳን እርሶንም ከነ ቤተሰቦቹ ለአዲሱ ዓመት አደረሰዎት በቅድሚያ በዛሬው ዕለት ከኢትዮጵያ አንድነት ሬዲዮ ጋር የጥያቄና መልስ ፕሮግራም ለማድረግ በጋበዝነው መሰረት በሰዓቱ ስለተገኙልን ከልብ ያመሰገንኩ በቀጥታ ወደ ጥያቄ እየሸጋገራለሁ እስኪ በቅድሚያ አንድ መሰረታዊ የሆነ ሐሳብ እናንሳ ዶክተር አሰፋ ላለፉት 40 ዓመታት በተለይም ወያኔ ስልጣን ከያዘ ወዲህ ጎሰኝነት ተለጥጦና አብጦ የኢትዮጵያዊነት ማስፈራሪያ ሆኗል የቅርብ ታሪካችን እናንሳና ይህን የጎጠኞች የሚያራግቡትን የልዩነት መዝሙር ባዶነት ወያኔ ባዘጋጀው የ2005 ወይም 1997 ምርጫ ላይ ቅንጅት የጎሰኞችን ምሽግ ውርደት አቆናንቦ ወደ መቃብሩ ከቶት ነበር አሁን በአዲስ መልክ ያንሰራራ ነው ኢትዮጵያዊነት አንቀሮ የጣለውን አስተሳሰብ ወያኔ አልበቃም ተብሎ በግንቦት ሰባት ተመስሎ መመለሱ የውጭ እጅ ስላለበት ነው ወይስ ከቅንጅት ወዲህ የኢትዮጵያ ተለውጧል እስኪ ይሄንን ይተቹበት አመሰግናለሁ የኢትዮጵያ ህዝብ ከቅንጅት ወዲህ አመለካከቱን ቀይሮ አብዛኛው የኢትዮጵያ ህዝብ ወደ ጎሰኝነት ፊቱን አዙሯል የሚል ጥንታት እምነት የለኝም ይሄም አይደለም የኢትዮጵያ ህዝብ የደረሰበት አንድ እምነት የጣለበት ድርጅት በሁለት ምክንያቶች ሶስት ማለት ይቻላል እንዴው አንደኛ በራሱ በድርጅቱ አመራር ውስጥ በነበረ ችግር ሁለት በስልጣን ላይ ባለው መንግስት በትር ሶስት የዚህ ኢትዮጵያዊነትን ይዞ የተነሳ እንደገና በአዲስ አይነት የኢትዮጵያ ዊነት ማለትም የኢትዮጵያ ናሽናል አይደንቲቲ የተንጸባረቀበት እንቅስቃሴ በዚህ በመራቦቹም በኩል ብዙ ተቀባይነት ያገኛል ነበር እና እነዚህ የውጪ እና አገር በቀል ደመሆኑ ችግሮች በተለይ መሰረታዊ ሆኑ የወያኔው በትር በድርጅቱ አመራር ላይ ነበሩት እነዚህ ሶስቱ ከፍተኛ የሆነ አንገት አስደፊ ነገሮችን በዛ በህዝብ የስነ ልቦና ላይ ጥሏል ያ ማለት ግን ያ ህዝብ ይሄንን አገዛዝ ተቀብሏል ወይንም ዛሬ አማራጭ ሊሆን የሚችለው የጎሳ ፖለቲካ ነው የሚለውን አንጸባርቅም ባጭሩ እንደዚህ ነው የማየው ስለዚህ ህዝቡ ኢትዮጵያዊነትን ከለፈ ወይስ ወደ ጎሰኞች አዞረ የሚል አንድምታ ላይ አደሰንም ለዚህ ምንም አይነት እንትን የለንም ነገር ግን አገራችን ውስጥ እንደምታውቁት ይሄ በስልጣን ላይ ያለው መንግስት አናሳ የትግርኛ ተናጋሪዎች መንግስት ከምን ጊዜውም የበለጠ የደነገጠበት ነው ይሄ ቡድን ብቻ ሳይሆን የደነገጠው በግንቦት 97 ምርጫ በጎሰኛው ተራ የተሰለፈው በጎሳ ፖለቲካ የኢትዮጵያን ችግር ፈታለ ብሎ የተነሳው ቡድን በአጠቃላይ ነው የደነገጠው ስለዚህ በመንግስት ስልጣን ላይ ብቻ ያለው ሳይሆን በተቃዋሚነትም የሰፈረው በጣም ተደናግጦ ዛሬ ኢትዮጵያ ውስጥ የምናውቀውን መድረክ የሚባለውን ስብስብ በአብዛኛው በጎሰኛ ቡድኖች የተጠናከረ ቡድን ያ ወደፊት እንትን ብሏል ያ ግን የኢትዮጵያ ህዝብን ይሁንታ አግኝቷል የሚያሰኝም አይደለም የተወሰነ ድጋፍ እንዳላቸው ገምታለሁ አላቸውም ግን ኦቨርዌልሚንግሊ በአብዛኛው የኢትዮጵያ ህዝብ የጎሳን ፖለቲካ አንቀሮ ተፍቷል የሚል እምነት አለኝ
በዚህ በተፈጠሩት ተጽዕኖዎች ምክንያት ያ ስሜቱ ወደ ውጪ ወደ ውስጥ ወደ ውጪ ሊታይ አልቻለም። ያ ግን ኢትዮጵያዊነት ከስሟል ተደምስሷል ወይ የሚያሰኝ አይደለም። ባጭሩ እንደዚህ ነው። በጣም አመሰግናለሁ ዶክተር አሰፋ። እስካሁን የተናገሩት እንደተጠበቀ ሆኖ እስኪ ሌላ አንድ ጉዳይ እናንሳ። በጎጠኞች አስተሳሰብ ዙሪያ የሚንከባለል የተደበቀ አጀንዳ አለ። ይኸውም የሰላማዊ ትግል እናደርጋለን የሚሉ የጎሳ ስብስቦች በፌዴራላዊ የጎሳ መንግስት መዋቅር ዙሪያ ይሰብካሉ። ጠመንጃን ግበዋል ከሚባሉት እንለያለን ይላሉ። ለዚህ የፌዴራላዊ መፍትሄ ፍለጋ ያጎበደዱ ምሁራኖችም አሉ። ኢትዮጵያዊነት የሰላማዊን ትግል ሆነ የመሳሪያ ትግል ያነገቡትን የጎጠኞቹ ስብስብ ያለውን የጋሪዎች የጸረ ኢትዮጵያዊነት ባህሪያት ጠንቅቆ ያውቃል። ይህን ፌዴራላዊ የሚል ጽንሰ ሐሳብ ምንነት በበቂ ተብራርቷል ይላሉ። እንዲሁም በፌዴራላዊ የመንግስት መዋቅር ዙሪያ ወደ ድርድር ወያኔና የኦጋዴን የኦነግ አምባገነኖች ሊያወያዩአቸው ነው የሚል ጭምጨምታ ይሰማል። እስቲ በዚህ ሰፋ ያለ ትችት ይሰጡበት። ኦነግና ኦጋዴን ምን እያደረጉ እንዳሉ እንትን የለኝም፣ መረጃ የለኝም ስለሱ ትንሽ እንትን እላለሁ። ነገር ግን በአጠቃላይ የጎሳ ፌዴራሊዝም የምንለው ያቺን ሀገር ወደ ሰላም ወደ ልማት ሊያመጣ ይችላል ወይ? ብዙዎች እንደምንሰማው ዲሞክራሲን እንደሚያፈቅሩ ይነግሩናል። ሁሉም ተቃዋሚ ቡድኖች በስልጣን ላለው ወያኔም ጭምር ዛሬ ኢትዮጵያ ውስጥ የተዘረጋው ስርዓት የጎሳ ፌዴራሊዝም የሚባል ነው። በጎሳ ላይ ቋንቋን ተንተርሶ የተመሰረተ በማንነት ላይ በፖለቲካ አመለካከት ላይ የተቃኘ ሳይሆን በባዮሎጂ አንድ ሰው ከአንድ አካባቢ ከአንድ ጎሳ ከአንድ ቋንቋ ተናጋሪ ህዝብ ስለወጣ አንድ ህዝብ አንድ አይነት አመለካከት አንድ አይነት ፍላጎት ስላለው ኦሮሞ፣ አማራ፣ ትግራይ፣ ጉራጌ፣ ወላይታ፣ አፋር፣ ሶማሌ ወዘተ ወዘተ እያለ መደራጀት አለበት። ስሜቱንም ፍላጎቱንም የፖለቲካም የኢኮኖሚክ የማህበረሰባዊም ፍላጎቶችን መግለጽ የሚችለው በዚህ አይነት ነው ብሎ የሚል አመለካከት አስተሳሰብ ነው። አንደኛ በአንድ ጎሳ ውስጥ ያሉ ተወላጆች ሆሞጂኒየስ የሆነ ወይንም አንድ ወጥ አስተሳሰብ አላቸው ብሎ የሚያምን ቶታሊቴሪያን ወይም የአምባገነን አይዲዮሎጂ ነው። ይህ የጎሳ ፌዴራሊዝም መነሻው የዲሞክራሲ ጽንሰ ሐሳብ መሰረት የሆነውን የማዕዘን ድንጋይ የሆነውን የግለሰብ ነጻነት የግለሰብን ኦቶኖሚ ኦቶኖመስ የሆነ ራስ በቅ በራሱ ቆሞ በራሱ ውሳኔ ሊሰጥ የሚችል የግለሰብን ነጻነት የሚጻረር ነው። በአንድ ኦሮሞ ድርጅት ውስጥ ያሉ የአንድ ኦሮሞ ድርጅት ኦሮሞዎች በሙሉ እንደ አንድ ግለሰብ እንደ አንድ ሰው ያስባሉ ብሎ የሚል ነው። እንኳን አንድ ህዝብ ቀርቶ በአንድ ቤተሰብ ውስጥ ያሉ የቤተሰብ አባሎች እንኳን እንደ አንድ ሊያስቡ አይችሉም። ይህ የተፈጥሮን አመለካከት የሰውን ተፈጥሮ የሚጻረር ነው። ስለዚህ ይህ ዛሬ የተዘረጋው የጎሳ ፌዴራሊዝም ሌሎች ደግሞ በተቃዋሚነት ዛሬ እነ መድረክ የሚባሉት ቡድኖች ስብስብ ስራ ላይ ሊያውሉ የተነሳው በመሰረቱ እነ ወያኔ ዛሬ ከያዙት የተለየ አይደለም። ይህ ነጻነትን ያመጣል ወይ? አንድነትን ያመጣል ወይ? ልማትን ያመጣል ወይ ስንል ሊያመጣ አይችልም። ለምን? አንደኛ ዲሞክራሲ ሊያመጣ አይችልም። በጎሳ ሰው ሲደራጅ ከሱ ጎሳ ውጪ ያለው ሰው እዛ ስብስብ ውስጥ ሊገባ አይችልም፣ እዛ ቡድን ውስጥ። ምክንያቱም መስፈርቱ ጎሳ ነው የሚሆነው። የአማራ ድርጅት ውስጥ ኦሮሞ ሊገባ አይችልም፣ የትግሬ ድርጅት ውስጥ አማራ ሊገባ አይችልም። ስለዚህ በመሰረታዊ ይዞታው ይህ የጎሳ ፖለቲካ ራሱ ጸረ ዲሞክራሲያዊ ነው። ሌላውን የሚያገል ነው። ሌላውን ሁለተኛ ዜጋ የሚያደርግ ነው። የሌላውን ሰብአዊነት የማይቀበል ነው። ይህ የአንድነት መሰረት ሊሆን ይችላል ወይ? አይችልም። በኦሮሞ ክልል ውስጥ ለኦሮሞዎች በማናቸውም የስራ መስክ ቅድሚያ ይሰጣል ብሎ የደነገገ እንደ ኦብኮ አይነት የኦሮሞ ብሔራዊ
አይ ኮንግረስ አይ መድረጅቱን ፕሮግራም በሚመለከት ስለ ኢትዮጵያነት ያወራል ግን አንድ ሰው ዛሬ የኦሮሞ ክልል በሚነለው ውስጥ ኦሮሞ ሆኖ ስላልተፈጠረ ወይም ከኦሮሞ ጎሳ ስላልተፈጠረ እዛ ክልል ውስጥ ተወልዶ ያደገ ኢትዮጵያዊ አንተ ቅድሚያ አይሰጠን ተብሎ ሲባል ይህ አሰራሪ አደረጃጀት እንዴት አርጎ የአንድነት መሰረት ሊሆን ይችላል? እዛ ክልል ውስጥ ያለው ነን ኦሮሞ የሆነው እንዴት አድርጎ ኢትዮጵያዊ ነኝ ብሎ ከኦሮሞ ጋር አብሮ ሊኖር ይችላል? ወይም ኦሮሞ አማራ ክልል የሚባለው ውስጥ የተፈጠረው ውስጥ ያለ ኦሮሞ ወይም ያለ ትግሬ አንተ አማራ ስላልሆንክ ከዚህ በማናቸውም ደረጃ ቅድሚያ አይሰጠን ብሎ ቢባል ያ ትግሬ ወይም ኦሮሞ ተወላጅ ሆነ አማራ ክልል ውስጥ የሚኖር እንዴት አድርጎ ነው ከአማራው ጋር ያንድ ሀገር ዜጋ ነኝ ብሎ ሊል የሚችለው? ስለዚህ የጎሳ ፖለቲካ ወይም የጎሳ ፌዴራሊዝም ወደ ነጻነት፣ ወደ አንድነት፣ ወደ ዲሞክራሲ የሚያመጣ ሳይሆን ህብረተሰብን የሚከፋፍል ፖላራይዚንግ የሆነ ዲስኮርስ ነው። በጭራሽ ከተፈጥሮ ህግ ውጭ የሆነ ነው። ፌዴራሊዝም በአሜሪካም በጀርመንም በሌሎች ሀገሮችም በጎሳ ላይ አይደረጅም። ኢን ፈርስት ፕሌስ አሜሪካን ሀገር ዛሬ በጎሳ ላይ የተመሰረተ የፌዴራል ስርዓት አቋቁማለሁ ብሎ ቢነሳ ያ አንደኛ ህዝብን ዲስክሪሚኔት